ጨዋታችን የጀመረው በዲጄ ልዩ አጋባብ ነው አይደል? ቺቾ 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 ዲጄ ሄኒኬ ወደ ቅዳሜ ከሰዓት እንኳን ደህና መጣላለን። ኮዲንግ ነው የዲጄ ቋንቋ። አዎ የዲጄ ቋንቋ ቀዳሜ ከሰዓት እንዴት ናችሁ ነው? እንዴት ናችሁ ነው? እኛ እንዴት ነን ነው ምን ነው? ደህናታችንን ፍቅር እንደዘለታል። ዲጄ ሄኒኬ እንኳን ደህና መጣህ እንላለን ወደ ቀዳሜ ከሰዓታችን። እንኳን ደህና ቆያችሁ ይሁን እንላለን። በከባድ ሙቀት ነው የገባ ነው። አሁን ሙቀት እንዳለ ነው እንግዲህ ቀዳሜ ከሰዓት የሚቀጥለው። ደስ ይላል። ዲጄ ታጅበሽ የሰውን የልብ ምት የሚፈልግ ሙያ ነው። እንዴት ማለት ነው? የአብሮሽ ዝምዝናናው ሰውዬ አዎ የሚፈልገው ሙዚቃ የሚፈልገው ካልሰጠሹ የሚፈልገው ያረግብሻል። ለኔ ይገርማ ያቀን አዎ አዎ በመሃል አንዴ ይሄን ምንድነው ያደረከው? ሰውዬ ጨፈረ አንዴ የኤፍኤም 107.8 ፕሮግራም ስርጭት ነበርና ሳምፕለር ነበረው እና ያጫወትኩኝ ሙዚቃ መርጦ አንዱ ሳላቅ ቢቱን ነካውት ማለት ነው። እሺ በመሃል ኢቱ ኤፍ 107 ሰው እየጨበረ ማለት ነው። እንዴ ነው ይጋበስ ስራስ ታታሪ ዶና አልኩት። እንደዛ ያጋጥማል። ዲዛይን ከምን ያህል ጊዜ ነው በዚህ ሙያ የሰራው? 15 ዓመት። ኦ ረጅም ጊዜ ነው። ረጅም ጊዜ ነው። አንጋፋ ተብለሃል። አዎ በሲዲ ነው የጀመርነው። በጣም ብዙ ፕሮግራሞች በዲጄ ነው የሚደምቁት አይደል? ሰርግም ጭምር ሌሎች ቤታችን ውስጥ ያሉ ፕሮግራሞችም ቢሆን ሰው ትንሽ ሰብሰብ ካለ ከተበላ ከተጠጣ ትንሽ ወዝወዝ ማለት ያስፈልጋልና ዲጄ ደሞ ካለ በደንብ በቃ ቀድም እንዳልከው የሰውን ልብ የምትፈልገውን ሙዚቃ የከፈትክ ታዝናናለህ ታስደስቷለና ሰው ማስደሰት በጣም ደስ የሚል ሙያ ይመስለኛል። አዎ በጣም አሁን ላይ ሙያው ሀገር ውስጥ በጣም ሰው እየገባው የመጣው ሙያ ነው። ብዙ ነገር ላይ ዲጄ አለ። ሰርግ ላይም ኮንሰርት ላይም የተለያዩ ዝግጅቶች ላይ ዲጄ አለ እና ሰው እቺ ለብቻ ነው ለሌላ ቫልዩ እቺ ለአለ ጣላ ጣላው ሸሚለው እርሳይ እርሳይ አንዴ ብዙ ፍቅር አለ ማለት እርሳይ አለ ሙዚቃዎች ስለአለ ዲጄ ዳዊት ፍሬ ኃይሉ ነፍሱን ይማርልን። ይሆነ ያዜማት ዜማ ነበር ሰርጉን ዲጄ በላው ሰርጉን ዲጄ በላው ያለ አይደለ? አበጣ እንድምጹ በጣም ደስ ላይ ነበር። መቼም አንተ ባደም ታቃታለ ቢያስ እናንተ ላይ ነው ደስ የሚሉኛል። ሰይ ነው ዘፈኑ ሊቀጥል ይችላል። ቀድም ያለው ነገር መጣ። ቀድም ያለው ነገር ለምን ድረጻጊ ዲጄ ሄኒኬ ጋር ለጨፍሬ ሄድሽ ስልሽ ምን ልበል? ከባይክ ዩኒ እንደዚህ አለብኝ። እጁን የተሰበረ ነው ይመስለኝ። ምን ተመጣ? ምን አለብኝ? እንዲህ ያለ እጁ የተሰበረ መሰለኝ እና ሄኒ ጋር ሄድኩኝ። ለማንኛውም ዛሬ ቅዳሜ ከሰዓታችን እንግዲህ በዲጄ ገብተናል። ዲጄ ሄኒኬ ከኛ ጋር ይቆያል ማለት ነው። ምስጋናችን ይላል። አዎ መልካም እንግዲህ ቅዳሜ ከሰዓታችን በዚህ ስንጀምር ሰላምታችንን በማስቀደም ነው። ከዛ ተከትለን ግን ጥቂት ስለ ልጆች ስለ ቴክኖሎጂ አንዳንድ ነገር ሐሳቦች ምን ልወጥላለሁ። ምክንያቱም አሁን የልጆች ነገር ሁልጊዜ ያሳስባል አይደል? በኋላ ላይ መንግዳ ስለሚኖርን ይሄን ነገር አሁን ልናነሳው ግድ ይለናል። ልጆች እና ቴክኖሎጂ በተለይም ደግሞ ብዙ ጊዜ ልጆች ላይ እንፈርዳለን። ያው አፍ የመፍታት ችግር ሲያጋጥማቸው እናያለን። ከሰው ጋር በደንብ ኮሙኒኬት የማድረግ ችግር የመግባባት ችግር ሲያቀታቸው እናያለን። ግን ማን ነው ችግሩን የፈጠረው? ነው ቴክኖሎጂው ነው ወይስ እኛ ነን ለነሱ እየሰጠን ልጆቹን እየተደረገናቸው? እና ከዚህ ጋር በተያያዘ እንግዲህ ልጆች ላይ በደንብ እናወራለን። ሳለ ዋላ ሁነቱን በመጻፍ እንግዳችን እንግዳን ጋብዛለን። እኔ አሁን በራሴ ድሮ ማለት ጀመርኩኝ አይደል? ጊዜው ይሄዳ ጊዜው ይሄዳና እኔ ራሴ ድሮ ማለት ጀመርኩ። ለምን እኔ 10 አመት ልጅም እኮ ድሮ ይላል እኮ ገባኝ። የራሴ ልጅ አይደል? በአንጻራዊነት የራስሽ ልጅነት አለ አይደል? ከዛ በኋላ ደግሞ አሁን ያሉ ታዳጊዎች የህፃናት አስተዳደግ ያለና አንዳንድ የታዘብኳቸው ነገሮች አሉ። እኔ በራሴ አሁን ገርጂ አካባቢ ከትምህርት ቤት ወላጆች ልጆቻቸውን ሲያወጡ ወላጅ ከፊት መኪና እየነዳ ልጅ ከኋላ ስልኩን እየነካካ ምናምን ይሄዳልና
يا نجار من دنو كولاجش قاس لولوش بالتواري من أبنا يعني يا راس اللي جنت ما استوصلنا زان زاريت مرتبين من تمارك من عدرك يبي السرعة اللي هو من أبنا يعني يا نجار كولاج قبرن ما كرر بنا مرة تسفل قالنا لجوش وده تابلت وده سلكاش وده تلاقيه نجاروش مثاله هو زور زورو يعني زبوشو فنيان كولاج نميو توار الله ولاج نمشي لجوش اللي جزالت ينشلونا ከገንዘቡ ጉን ለጉን አጠቃቀሙንም አብሮ ቤተሰብ ማኔጅ ማድረግ ቢችል ጥሩ ይመስለኛል እሱ ነው ያለፈነት ቆይ ወላጅ ነው አይደል ግድ ልጆች የሚያቆስ ነገር የለም ወላጅ ባሳያቸው ባስተማራቸው ልክ ነው ሊያድጉ የሚችሉት ምክንያቱም ሁሉም ነገር አሁን ስልካችን ላይ የመጣ ነው መንፈልገው ነገር ሁሉ ስልካችን ላይ ያለና ህፃናትም ብቻ ሞቀ ሳይሆን ትልልቆቹ እኛንም ከኛ በላይ ያሉትንም ቢሆን ብናይ በጣም ሁሉም ሰው ስልኩ ላይ እንደሱስ የሆነብን ነውና ከሰዎች ጋር ምናወራው ማህበራዊ ህይወታችንን ቀንሰን ከሰዎች ጋር አሱልን እንገናኝ ብዙ ቦታ ላይ አይታችሁ ከሆነ እንገናኝ ተባብለን ተጠራርተን ምግብ ልንበላ ሁላችንም ስልካችን ላይ ነን እርስ በርስ ይሄ ሁሉም ዘንድ ሲል ነው ሜኒውም ስልክ ላይ ሆኗል ሁሉም ነገር ስልክ ላይ የሆነ ስለመጣ ማለት ነውና ትልቅ ሰውም ላይ ተጽዕኖ አለው ቴክኖሎጂ ህፃናት ላይ ብቻ አይደለምና ህፃናት ላይ ደግሞ ከዛ ይባሰ አስከፊ ነገር ይኖራል እንደዚህ አይነት ቴክኖሎጂ የሌሉበት ቦታዎች ላይ ደግሞ ካየን እኛ ድሮ ያወራን ምን ላቸው ልጅነቶች አሁንም ድረሳሉ ልጆች ከልጆች ጋር ነው የሚጮቱት አከባቢያቸው ላይ ወጥተው ብዙ ነገር ያያሉ ከሰው ጋር ምንድንጓባት እንዳለባቸው ያውቃሉና እዚህ ጋር በቴክኖሎጂና ስልክ ላይ ተጠምዶ ያለውን ልጅና እዛ ጋር ያለውን ልጅ ብናስተያይ እኩል አይነት እድገት አይኖራቸው ልጅነታቸውም እኩል አይነት አይኖርምና ምናልባት በባለሙያ ይሄ ነገር እንዴት መፈታት አለበት የሚለውን ወደ በኋላ ምን ይሆናል ለልጆቻችን እናስብ ከሆነ ግዴታው ከኛንም ይጀምረው በርግጥ ሁሉ ነገር መጥፎ ነው ማለት ሳይሆን ግን አጠቃቀማችን መጠኑ ጊዜው የሚጠቀሙት ነገር ምን እንደሆነ ማየት መከታተል የግዴታ ያስፈልጋል እንግዲህ ይሄን ነገር ያነሳ ነው በኋላ ካዋሳ አንድ እንግዳ ስለምንጋብዝ በዚህ ጉዳይ ላይ ሰፋ ያለ ነገር እንወያያለን የሁላችን ጉዳይ ስለሆነ ማለት ነው በዲጄ የተጀመረው ፕሮግራማችን ነው አሁን ወዴት ነው የሚያቀነው ወደ ጥራት አው ወደ ጥበብ ወደ ጥበብ ኬቲዮ ጣባው ኬቲ ቀደም በስተጀርባ ይስተማ ቀዳሚ በብዙ ነገር ስለምትገለጽ ዛሬ ደግሞ ዲጄ ስላለን እሱም ያጀበን አንድ አንድ ነገሮች እና ያለን ንታወቀሽ አው ስሜኛ ማል ይባላል ኛማን ኛማን አው ኛማን ነው ሰላም ማለት ነው ሰላም በምን ቋንቋ ማለት ነው በኖየረኛ ኛማል ተረም ሰላም ከጋምቤላ አይደለ? ያ ታማኝ ከሳት እኮ ደስ የሚለው ለዚህ ነው ከተለያየ ኢትዮጵያ ክፍል ነው የሚመጡት የቅዳሜን ከሳት ቤተሰቦች ከዛ በኋላ ለቅዳሜ የሚሆነው ነገር ላይ ዘይ መጥተና ዛሬ ደግሞ ኛማል ከጋምቤላ መጣለች ምን ይዘን እንደመጣሽ ደግሞ እንሰማለን ትንሽ ይዘፈን ነበርና ትንሽ ይዘፈን አይዞ ዲጄ ማለ ሰፋ ሰፋ አርጊው ቅዳሜ ነው እሺ እንሰማሽ እስኪ Bomas bo munga pike ndida winiye bu pina pike kike rweida ayoyo gambele shenganywak ayoyo gambele shenupo ayoyo gambele shenwera tege shengdora tege shengtugo gambele shengra absin sanisus absin sanisus let's go wana gambela gambil kalu utopia absin sanisus absin sanisus let's go wana gambela gambil kalu utopia የተባረከሽና ሱባገሬ ጋምቤላ ሱዩና ሰታመረ የተባረከሽና ሱባገሬ ጋምቤላ ሰታመረ ሄዩ ባገል ሄዩዋ ሄዩ ጋምቤል ሄዩዋ ሰላዳመጣችን ያሰቀራ የዚህ ሙዚቃ ማጀማመር ነው የሚለው ጋምቤ ጋምቤ ጋምቤላ ማሮን ዘናይቹ አሉ ማቻላ ነው በጣም የባሯሳ እንግዲህ ያሳደጋለች ልጅ አዎ አማርኛ ጋምቤላኛና እንግሊዘኛ ሶስት ቋንቋን ይሰማል መሰለኝ ድምጻ ሙዚቃ ተከሽኑ አጎሽ በሶስት ቋንቋ በሶስት ቋንቋ ተከሽኑ በጣም እናመሰግናለን ስለመጣሽ ራስ አመሰግናለሁ አዎ በዚያ ጋር አንገዲ ጋምበላዎችን ሰላም ብለናል ከቀዳሜን ከሰዓት የባሮ ወንዝ አሳችሁና ያ በጣም የፋፋው ምን ማንጎ ምገርም እኮ ነው ማንጎ ሲንካ አህለን ወሳደ ጋምበላ በጣም በጣም አዎ ከጋምበላው ዴት ነን አሁን እዚሁ እንንሽ ጎረቤት ሀገር ጎረቤት አዎ ከኋላ አንድ ጥበብ እየጣራ ነው አልሰማ ስላለ እኔ ልጋብዛት ኩሩኩኛል እኮ እንደሆነ እንኳን ደህና መጣሽ እግዚአብሔር ይመስገን እንኳን ደህና ቆይ ማን ነው ልታውቅ ካና ላቀባላለሁ
አና ለልጅ ተናንሽ እግዚአብሔር ይመስገን ዳናኒ ሙዚቃ ትጫውሽ ይለናልሽ ሙዚቃ ልጫውታላችሁ ነው ምጫውተው የቬሪን ነው የማን ቬሮኒካ በቅርቡ ያወጣችው የቬሮኒካ ዜማ ነው በርቀት ጎራው ሲል ሳተና ነው ስልኒ ጀግና ፈለኩኝ በጠሃይ በላምባ በታይ በላያምባ ሲሻገር ባይኔ ካድማስ ላገኝ ስንቱን ታስስ ሲያምርበት መስኮባዳይ የትገባ የኔስ ጉዳይ ባደባባይ ባይ ባይ ባደባባይ ባይ ባይ ባደባባይ ባይ ባይ አጥቃዋለን መስም ሲያዝናም ሰውም መታረቂያው ክራሩን ትመደበቂያው ያዜማል ካፋፉ ስሜን አርጎት ካፉ ዘለክ ያለ መልከ ዘመድ ቃላዋቂ የሚወደድ ካያቸው አይናማ ንገሩልኝማ ናሌ በለይ ናሌ በለይ መቼ ታካለቅ ሰውን ልልል ናሌ በለይ ናሌ በለይ ወይልፈጠራ ወዳይ ናፍቆት ጥሩ ነው እኔ ልክ የቬሮኒካ ስትል ይመስለኝ ሳፋ ሳፋ አርጉት ብላ በቃ በዚህ ሳፋ በቃ እየጨፈረ ነው ትንሽ ሳፋ ሳፋ ፈልጋለሁ ቬሮኒካ እናመሰግናለን ነው በጣም እናመሰግናለን አዎ ሌላ ጊዜ በሙሉ ባን እንጠብቃታለን አዎ ምን ቀረጸኪ ይጨምራ ዳንስ ነገር ዳንስ አለ እዚህ ጋር ቀደም ኛማል ሙዚቃ ሰምታ ነበር አይደለ ወንድሟ ደሞ አለ ኪር ይባላል ኪር ኪር እንዴ ነህ ሰላም ደህና ነህ አለ እንኳን ደህና መጣ ቋንደ ላቆያች ሙዚቃ ተወዳለ አዎ መደነስ አዎ አይደል አዎ ማን ነው ታላቅ ኪርናት አንቺ ነሽ አዎ ከጋምቤላ ግን ስጦታ በስቶልናል አሪፍ አንቺ በጣም ይገርም ነገር ጋምቤላ በጣም ያው ኪር እኔና ብርክቲ ከዚህ በፊት አበላሽተ ነው ነበር ይሄን መድረክ አስተካክል ነው ማለት ኪር የዲጄ ቀን ዛሬ ተቀወጠ ማለት ነው በቃ በጣም ጎበዝ ነህ በጣም በእውነት እና መሰግናለን ሽኪር መልካም እንግዲህ ቅዳሜ ከሰዓታችን በዲጄ ተጀምሯል በፕሮግራማችን መጨረሻ ላይም ዲጄው መልሰን እናገኝ ይሆናል ማለት ነው በጣም በርካታ ፕሮግራሞች ለእናንተ የምትወዷቸው ፕሮግራሞች አዘጋጅተናል በቀጥታ ወደ ዝግጅቶቻችን እናልፋለን አብራችሁን ቆዩ